te le abaka itarike jambar le talq azakzaka yallay tasfa le abaka sile atumata getamata getamata jochu levelabu cover ለብዙ ዘመናት ጦርከጀ አልተለየው ወርውሮ ማይስልካ ሳውል የተባለው አዊፍላ ወርውሮ ለምንድን ንሳተው አዝኖለት አይደለም እግዚአብሔር ጋርዶት ነው አዝኖለት አይደለም መንፈሱ ጋርዶት ነው እጩማታ Atumata getamata Atumata manfasmata Atumata getamata ave Paulos kabaharla kamar kabalega oda daru derso ande terakat برد سلنبر اسحافي موقع دنگا كجول اي باباب تندف كاون كاون عبتو اي موتا ليالو اساوي كبر البلو سيوي اي برقاتا منفس بابو انا راقو يتانا قلقلو كبو يتربو اتوماتا يتامتا اتوماتا يتامتا اتوماتا كبرماتا اتوماتا Manifest my time, I'm a Yes, the Alam Gaji Adil Gada Gambo Sifo Kraye Ud, Yane Aine Takafto Sifo Krasamik Lepe Sire Dibin Yeta Manifest Gadu Sanintanakarin የፎከራ ድምፁን ሰምተ ከምትፈራ የተጻፈለትን ሂድና አንብብ ቅዱሱን መጽሐፍ ገልጬ ሳነበው የወንድሞች ከሳሽ ተቅሏል ነው የሚለው እጩ መጠ ጌታ መጠ እጩ መጠ ክብር መጠ እጩ መጠ ጌታ መጠ እጩ መጠ ጌታ መጠ ሰወደቀ ላነሳኝ ለሚደግፈኝ ስለደጉ ጌታ የምለው አለኝ ተመስገን ተመስገን ይበላ አንደበቴ በየዋሁ ጌታ ተጎብኝቷል ቤት ልዘምርወይ ወላታንበቤ ልዘምር ላምልከው ወላታንበቤ ወላታንበቤ What a time to be, yeah.
ያድናል። ተስታችኋል፣ ተርፋችኋል። ኑሩ ያለ፣ ቀጥሉ ያለ የመኖር እድል፣ እንደገና ተጨማሪ እድሜ፣ ስለርሱ የመናገር እድሜ፣ ስለሱ ድንቁን ለማውራት የተጨመረ እድሜ። እድሜ ጨምሮልናል ካላችሁ ለእግዚአብሔር ጭብጨባ እንልታ። ደግሞ እንደዚህ እንድትሉ እንደዚህ ነው የሚሆነው። እንድንቆም አይደል ምክሩ ነው እኮ። አሁን እንዲህ መሆናችን የሚያበሳጨው ሰው እንዳለ ታውቃላችሁ። እንዲህ መሆናችን ራሱ ይቅርታ እንግዲህ እኔ ቅርብም ቁሩቁም ሊሆኑ ይችላሉ። ሰክሰስህ የሚያሰቃያቸው ሰዎች አሉ። ህመም ነው እኮ ይሄ፣ መድኃኒት የሚያስወስድ ህመም ነው። ይገርማል። እግዚአብሔር ጥግ ቅርብህ ጭምር ከሚመስሉ ሰክሰስህ ከሚያሰቃያቸው ጭምር ያድናል። ልክ አገኘ ነው ብሎ ዳዊት ሳኦል የዳዊት ሰክሰስ ያሰቃየው ሰው እኮ ነው። እግዚአብሔር ከዳዊት ጋር መሆኑ ማለት በሌላ ነገር እኮ አልተጣሉ። ዳዊት እልፍ ገዳይ፣ እሱ ሺህ ሰጥተውት እልፍ ሲሰጡት ሰክሰሱ አሰቃየው። ተነሳበት፣ ተመቀኘበት። እንደዚህ ነው ሰክሰሶቻችን ስለሚቀጥሉ ባይሰቃዩ ይሻላቸዋል። በመውደቅ አንረዳቸውም፣ በመጎሳቆል አንረዳቸውም፣ በማቋረጥ አንረዳቸውም፣ በመጎሳቆል በመበተን አናግዛ በእውነት አናግዛቸውም። ልንረዳቸው ብንፈልግ ራሱ እግዚአብሔር ከእኛ ጋር ስለሆነ ከፈለጉ እንደፈለጉ ይሁኑ። የእኛ ሰክሰስ ግን ይቀጥላል። የማያቋርጥ ደግ ወሬ ከእኛ ዘንድ ይሰማል። እግዚአብሔር ሰራላቸው፣ እግዚአብሔር አከናወነላቸው፣ እግዚአብሔር ከእርሷ ጋር ነው፣ እግዚአብሔር ከእርሱ ጋር ነው እየተባለ እንደገና ይወራል። ንገረው። ማንም ምንም ቢሆን አየ፣ ዳዊትና ሳኦል በምንም ተአምር ሊስት የሚችልበት ቦታ አይደለም የተወረወረበት። ለዚህ እኮ ነው ከግድግዳ አጣብቅ ያለው። እርግጠኛ ነው እንደሚመታው ብቻ ሳይሆን የፈለገው ቦታ እንደሚወጋው እርግጠኛ። ቅርበቱ ነዋ፣ ቅርብ ነው። አጣብቄ ከተዋለሁ ብሎ በዛ ቅርበት እንዲህ ብሎ ያመለጠ መሰለ ኖ። እግዚአብሔርም ከዳዊት ጋር ነበረ። ዳዊትም እየበረታ የሳኦል ቤት ግን እየደከመ ይመቀኛል፣ ግን ይደክማል፣ ይከፋበታል፣ ይደክማል። ይሄኛውስ ልቡን አይቀይርም፣ ይወደዋል፣ ግን ይበረታል። ሚስጥሩ በመካከል እግዚአብሔር ከዳዊት ጋር ነበረ። በፊታችንም ባለው ዓመት ይሄው ቃል ይቀጥላል። ኢትዮጵያ ውስጥ ያሉ አገልጋዮችን ወክለው ለምድሬ ለአብያተ ክርስቲያናት እንደዚህ ይሆናል። የሰራዊት አምላክ እግዚአብሔርም ከእርሱ ጋር ነበረ። ዳዊትም እየበረታ ሀሎትም እየበረታ ቅዱሳን ሁሉ እየበረቱ ኦንላይን ያሉ ቤተሰቦቻችን ሁሉ እየበረቱ ካሁን አሁን የሚሉ አሉ። ወደቀ የሚሉ አይናቸው እያየ እየበረታን በጭብጨባ ሃሌሉያ። እየበረታን እንሄዳለን፣ እየበረታን እንሄዳለን። እልልታ የሚያቀዝ መስጎን ወዴት እንደምሄድ ጠንቅቄ አውቃለሁ። ባዳነኝ ጌታ ላይ ያለኝ መተማመን እስከዚህ ድረስ ነው። ለፍጻሜው ተስፋ እንደማይኖረው ሰው አይደለም ኑሮዬ። የደህንነቴ ቀንድ ቤቴ ስለገባ እውን ነው መዳኔ። ስለዚህ ላምልከው ጌታዬ፣ ስለዚህ
Thank you. Wow.